በኢፌድሪ የህዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ቋሚ ኮሚቴ የሰላም ንዑስ ኮሚቴ ሰብሳቢ የተከበራችሁ የኢትዮጵያ የሃይማኖት ተቋማት ጉባኤ ስራ አስፈጻሚ ቦርድ አባላት የተከበራችሁ የኢትዮጵያ የሃይማኖት ተቋማት ጉባኤ የጠቅላላ ጉባኤ አባላት የተከበራችሁ የክልሎች የሃይማኖት ተቋማት ጉባኤ ተወካዮችና የጉባኤያችን ጉባኤተኞች ጥሪ የተደረገላችሁ እንግዶች የአጋር ድርጅቶች መሪዎችና ተወካዮች ክቡራትና ክቡራን ይህ የኢትዮጵያ የሃይማኖት ተቋማት ጉባኤ 15ኛ መደበኛ ጠቅላላ ጉባኤ ነው። ለዚህ ዕለት ስላደረሰን ልዑል ፈጣሪያችንን አብዝተን እናመሰግናለን። እንኳን በሰላም መጣችሁ። ከዚህ በመቀጠል ፕሮግራሙን እንደሚከተለው አስተዋውቃለሁ። እኔ መስዑድ አደም እባላለሁ። በኢትዮጵያ የሃይማኖት ተቋማት ጉባኤ የጉባኤው ምክትል ጠቅላይ ጸሐፊና የህዝብ ግንኙነት መምሪያ ኃላፊ የማገለግለው። የመክፈቻ ጸሎት እናደርጋለን። የመክፈቻ ጸሎቱን የብፁዕ ቅዱስ አቡነ ማቲያስ ተወካይ ብፁዕ አቡነ መልከ ጸዲቅ እና ክቡር ዶክተር ሸህ ሐጂ ኢብራሂም በጋራ ጸሎት ያደርጉልናል። በመቀጠል የእንኳን ደህና መጣችሁ መልእክት ይኖረናል። ብፁዕ አቡነ ጎርጎሪዮስ የኢትዮጵያ የሃይማኖት ተቋማት ጉባኤ ሰብሳቢ ናቸው። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በዛሬው ዕለት ልዩ የሆነ የቅዱስ ሲኖዶስ ስብሰባ ላይ ስለሆኑ ቅዱስነታቸውንም ጨምሮ የጉባኤያችን ሰብሳቢ ዘግየት ብለው ይቀላቀሉናል። እሳቸውን በመወከል ብፁዕነታቸው የእንኳን ደህና መጣችሁ መልእክታቸውን የሚያቀርቡ ይሆናል ማለት ነው። በመቀጠል የኢፌድሪ የሰላም ሚኒስቴር የሚኒስትሩ ተወካይ መልእክት ያቀርባሉ። በዚሁ መርሃ ግብራችን ዛሬ እንግዲህ እስከ ዛሬ ጠዋት ድረስ ክብርት ፕሬዝዳንታችን አብረውን እንደሚገኙ ነበር ፕሮግራማችን የሚያመላክተው። አስቸኳይ በሆነና ከአቅም በላይ በሆነ ፕሮግራም አብረውን ባለመሆናቸው ይቅርታ ጠይቀዋል። ስለዚህ እሳቸው መክፈቻ ንግግር ያደርጋሉ ብለን ፕሮግራማችን ውስጥ አካተናል። ሆኖም ከአቅም በላይ በሆነ ችግር አለመገኘታቸውን ገልጸው ለጉባኤተኞች እና በአጠቃላይ ለጉባኤው ግን የከበረ ሰላምታቸውን አቅርበዋል። እኔም አድርጋለሁ። ከዛ በመቀጠል የበጀት ዓመቱ የስራ አፈጻጸም ሪፖርትና የ2016 የስራና የበጀት እቅድ ይቀርባል። ይህንንም ሊቀ ትጉሃን ቀሲስ ታጋይ ታደለ የኢትዮጵያ የሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ የሚያቀርቡ ይሆናል። እንዲሁም የበጀት አጠቃቀምና የፋይናንስ ሪፖርት ይቀርባል። ሪፖርቱን በተቋሙ የፋይናንስ ኃላፊና እንደዚሁም በውጪ ኦዲተር የሚቀርብ ይሆናል። በመጨረሻ በቀረበው የስራና የሂሳብ ሪፖርት ላይ ተወያይቶ ጉባኤው እንደሚያጸድቀው ይጠበቃል ማለት ነው። ከሰዓት በኋላ ፕሮግራማችን ይቀጥላል። ከሰዓት በኋላውን ፕሮግራም አስተዋውቃለሁ። በዛሬው ዕለት ለየት ያሉ ክንውኖችም ይኖሩናል። ከነዚህ ክንውኖች መካከል ሁለት የቦርድ አባላት አገልግሎታቸውን ጨርሰው አመስግነን እንሸኛቸዋለን። እንደዚሁም ደግሞ ክቡር ዶክተር ሸህ ሐጂ ኢብራሂምና ክቡር ዶክተር ሸህ ሱልጣን አማን በአሜሪካን ሀገር ሚኒሶታ በሚገኘው ኢማን ኢስላሚክ ዩኒቨርሲቲ የክብር ዶክትሬት ሰጥቷቸዋል። በተመሳሳይ የአርሲ ዩኒቨርሲቲም የክብር ዶክትሬት ለሸህ ሐጂ ሰጥቷል። ስለዚህ እንኳን ደስ ያላችሁ ልንላቸው እንወዳለን። ለዚህም የውቅና መርሃ ግብር አዘጋጅተናል። ሰዓቱና ፕሮግራሙ ሲደርስ የምናከናውነው ይሆናል ማለት ነው። በአጠቃላይ ከሰዓት በኋላ በሚኖረን መርሃ ግብር የሽግግር ፍትህን አስመልክተን ለጉባኤተኞች የግንዛቤ ማስጨበጫ ስልጠና እንሰጣለን። ይሄ የሽግግር ጊዜ ፍትህ ወይም የሽግግር ፍትህ የምንለው አሁን ወቅታዊ ነው። ሀገራችን ወይም መንግስታችንም የያዘው ሀገራዊ ትልቅ አጀንዳ ነው። ስለዚህ ወደ ፍትህ፣ ወደ ሰላም፣ ወደ ይቅርታ እየመጣን ስለሆነ በዚህ ሂደት ላይ የሃይማኖት አባቶች፣ የሃይማኖት መሪዎች፣ አስተማሪዎች ስለ ፍትህ የማስተማር ግዴታቸውን እንዲወጡ በዚህ ጉዳይ ላይ ይሄ ጉባኤ መክሮ የተወሰነ ግንዛቤ አግኝቶ በቀጣይ የምንሰራቸውን ስራዎች የምናመላክት ይሆናል። የጉባኤያችን አካል ሆኖ በነገው ዕለትም መርሃ ግብራችን እንደሚቀጥል ከወዲሁ እያስታወቅ ፕሮግራማችንን እንጀምራለን።
አሁን በቀጥታ የመክፈቻ ጸሎት እንዲያደርጉልኝ ብፁዕ አቡነ መልከ ጻዲቅና ክቡር ዶክተር ሼህ ሐጂ ኢብራሂምን ወደ መድረክ በታላቅ አክብሮት ጋብዛለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቤቱ ልዑል እግዚአብሔር አምላካችን፣ በቸርነትህ ሁላችንንም እዚህ የተገኘነውን በሕይወትና በጤና ጠብቀህ ለዚህ ዕለት ስላደረስከን ከሁሉ አስቀድመን ቅዱስ የሆነውን ስምህን እናመሰግናለን። ልዑል እግዚአብሔር አምላካችን በዚህ ባለንበት በመካከላችን ተገኝተህ ጉባኤያችንን ባርከህ መንፈሳችንን ቀድሰህ ሐሳባችን ሁሉ ውጤታማ እንዲሆን ለእግዚአብሔር ሕዝብ የሚጠቅም እንዲሆን ለሀገራችን ሰላም፣ ለሕዝቦቿ ፍቅርና አንድነትን የሚያመጣ ጉባኤ ያለፈውን የሥራ ዘመን ፈጽመን ከዚህ እንድንደርስ ስለፈቀድክልን እያመሰገንህ ቀሪው የሥራ ዘመን ደግሞ የተባረከ እንድታደርግልን ሁላችንም በፍቅር በሰላም በአንድነት አስተሳስረህ እንድትመራን በመካከላችን እንድትገኝ እንዲህ እያልን ቅዱስ ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ። ያ የበደሉንን ይቅር በለን አቤቱ፣ ወደ ፈተና እንዳንገባ ከፈተና ሁሉ አድነን። ቸርነት ምሕረት ከሁላችን ጋር ይሁን። እመቤታችን ቅድስት ድንግል ማርያም በረከትሽ ረድኤትሽ ከሁላችን ጋር ይሁን፣ አሜን። بسم الله الحمد لله والصلاة والسلام على رسول الله صلى الله عليه وسلم يا الله إنيانم أغراجنم ديناجنم هيمانوتاجنم يا ربي طبقان أغراجن سلام الله يا أرقلن ولاجنم لسلام لهجر للمات لأندنات لفكر يمن سرع الله يا أرقان ቀልባችንን አንድ አርግቶ አላህ ይታረቀን። እኛም ታርቀን እኛም አንድ ሆነን እኛም ይቅር ተባብለን አላህ ይቅር ይባላል። እኛ ታርቀን አላህ ይታረቀን። እኛ አፉ ተባብለን አላህ አፉ ይባላል። ሀገራችን የሰላም የፍቅር ካዱሮ የባሳ ከመጀመሪያ የባሳ አንድነትን አላህ ጀባ ይባላል። ልዩነቱን አላህ አስወግዶልን ሁላችንም በሀገር ፋይዳ፣ በሃይማኖታችን ፋይዳ፣ በፍቅር ፋይዳ ላይ የምንሰራ አላህ ያርጋን። እኛ ተዋደን አላህ ይውደደን። ሀዛ አላሁመ ረበና አቲና في الدنيا حسنة وفي الآخرة حسنة وقنا عذاب النار وصلى اللهم وسلم على نبينا محمد وعلى آله وصحبه أجمعين صلوات يا درقل لنا نعباتوش جيكبتا من نام سجنالن قدم ببروتوكول مقبيا ስም ስጠራ እጅግ በጣም ትልቅ ስህተት ፈጽም ያለውና ይቅርታ ጠይቃለሁ። ፓስተር ጻድቁ አብዶን አድሬስ አላደረኩም። ፓስተር ጻድቁ አብዶ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዝዳንትና የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ በመካከላችን አሉ። እጅግ በጣም ይቅርታ ጠይቃለሁ በመዘንጋ ነው። በነገራችን ላይ ይህ መርሃ ግብራችን በኢትዮጵያ የቴሌቪዥን የቀጥታ ስርጭት ሽፋን ያገኘ ስለሆነ ፕሮግራሞቻችንን ለቀጥታ ስርጭት በሚያመችና
በሚመጥን መልኩ ለማከናወን ጥረት እናደርጋለን እናመሰግናለን ከዚህ በመቀጠል እንኳን ደህና መጣችሁ መልእክቱን እንዲያቀርቡልን የብፁዕ አቡነ ጎርጎሪዮስ ሰውካይ ብፁዕ አቡነ መልከጼዲቅን በታላቅ አክብሮት ጋብዛለሁ ቅዱስ አዱ አምላክ አሜን የተከበራችሁ የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች የተከበራችሁ የጉባኤው ታዳሚዎች በቅድሚያ እዚህ የቆምኩት የብፁዕ አቡነ ጎርጎሪዮስ የኢትዮጵያ የሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ መልእክት ለማስተላለፍ ነው ብፁዕነታቸው ቅድም እንደተነገረው አሁንም በመካከላችን መጥቷል እንግዲህ ይመጣሉ ለማለት ነበር እየገቡ እያየኋቸው ነውና ብፁዕነታቸውን በክብር እንቀበላቸው የዘገዩበትን ምክንያት ለመግለጽ ነበር ፈቃድ እግዚአብሔር ሆነው ተገኝተዋል እንግዲህ ብፁዕነታቸው ነው በመካከላችን ተገኝቷል ሆኖም በዛው ቀጥሎ ሳሉ የብፁዕነታቸውን መልእክት እንዳለ ነው የማቀርበው የኢትዮጵያ የሃይማኖት ተቋማት ጉባኤ 15ኛው መደበኛ ጠቅላላ ጉባኤ ላይ በጉባኤው ሰብሳቢ የተላለፈ እንኳን ደህና መጣችሁ መልእክት ክብርት ሳህለወርቅ ዘውዴ የፌዴሪ ፕሬዝዳንት እና የዕለቱ የክብር እንግዳ የተከበራችሁ የጉባኤያችን የበላይ ጠባቂ አባቶችና መሪዎች ክቡር አቶ ብናልፍ አንዷለም የፌዴሪ የሰላም ሚኒስቴር ሚኒስትር የተከበራችሁ የጉባኤያችን የሥራ አስፈጻሚ ቦርድ አባላት ክቡር ሊቀ ትጉሃን ቀሲስ ታጋይ ታደለ የተከበራችሁ በሀገር አቀፍ ደረጃ የተወከላችሁ የጠቅላላ ጉባኤ አባላት ተከበራችሁ የክልሎች ተወካዮችና የጠቅላላ ጉባኤ አባላት የተከበራችሁ የሰላም ሚኒስቴር ከፍተኛ የሥራ ኃላፊዎች የተከበራችሁ የአጋር ድርጅቶች መሪዎችና ተወካዮች የተከበራችሁ ጥሪ የተደረገላችሁ እንግዶችና የመርሃ ግብሩ ታዳሚዎች ክቡራትና ክቡራን ከሁሉ በማስቀደም እንኳን ለኢትዮጵያ የሃይማኖት ተቋማት ጉባኤ 15ኛ መደበኛ ጠቅላላ ጉባኤ በሰላም አደረሰን አደረሳችሁ። በዚህ የ15ኛ መደበኛ ጠቅላላ ጉባኤያችን ለመሳተፍ ጥሪያችንን አክብራችሁ ስለመጣችሁ በራሴና በኢትዮጵያ የሃይማኖት ተቋማት ጉባኤ ስም እንኳን በሰላም መጣችሁ በማለት ያክብሮት ሰላምታዬን አቀርባለሁ። ይሄ ብፁዕነታቸው ነው። የኢትዮጵያ ሃይማኖት ተቋማት ጉባኤ በአባል የሃይማኖት ተቋማት መካከል ያለው ልዩነት እንደተጠበቀና እንደተከበረ ሆኖ በጋራ ጉዳይ ማለትም በሰላምና በመከባበር እሴት ግንባታ ላይ በትብብር ለመስራት የተመሰረተ ታላቅ መንፈሳዊ ተቋም ነው። በተለይም በሀገራችን ህዝቦች
እና የሃይማኖት ተቋማት መካከል ለዘመናት የዘለቀውን የመከባበርና የመደጋገፍ አኩሪ ባህልን ይበልጥ በማጠናከር ዘላቂነቱንም አስጠብቆ ለተከታይ ትውልድ በማስተላለፍ የሀገርና የሕዝቡን ሰላም እንዲጠበቅ ሃይማኖታዊ አስተምሮንና የማህበራዊ እሴትን መሰረት አድርጎ እየሰራ ሲሆን በዚህም መልካም የሚባሉና ሀገራዊ ፋይዳው የላቀ ተግባር ሀገራዊ ፋይዳቸው የላቁ ተግባራት አስመዝግበናል። በብዙሃኑ አማኞች መካከልም ነባሩ የመከባበርና በሰላም የመኖር ልምድ ተጠብቆ እንዲቀጥል የሚያስችል ውጤት አግኝተናል። ይሁን እንጂ ሀገራዊ የሰላምና የመከባበር እሴት ግንባታ ስራው ካለው ሰፊ ፍላጎትና የተወሳሰቡ ውስጣዊና ውጫዊ ችግሮች ጋር በተያያዘ ቀሪ ስራዎች እንዳሉ እንገነዘባለን። ስለሆነም ዛሬም የሃይማኖት ተቋማት መሪዎች ከፈጣሪ የተሰጠንን ትግስትና ጥበብን ፍቅርና ሰላምን የመስበክና የማስተማር እንዲሁም ሁነተኛ የሰላም አገልጋይ የይቅርታና የእርቅ አርአያ በመሆን ትውልድን በመገንባት ሂደት በንቃትና በትጋት ልንሰራ ይገባናል። ስለሆነም የማህበረሰብ ሰላምን ለመገንባት ሁላችንም በትብብርና በተመሳሽነት መስራት ይጠበቅብናል። ከዚህ አንጻር ጉባኤያችን በሀገራችን ኢትዮጵያ ካሉ የሰላም ኃይሎች ጋር በትብብር ለመስራት የተጀመረው ስራ በማጠናከር በሀገራችን ሰላም እንዲረጋገጥ ፍትህና ተጠያቂነት እንዲሰፍን ለማድረግ ሀገራዊ ኃላፊነታችንን በተግባር ልንወጣ ይገባል። ለዚህም በበጀት ዓመቱ በልዩ ትኩረት ከምንሰራቸው ስራዎች አንዱ ሰላምን አስመልክቶ ከተለያዩ ባለድርሻ አካላት ጋር በመተባበር ሰፋፊ ስራዎችን የምንሰራ ሲሆን ለዚህም አደረጃጀቱና ጉባኤው በሚፈልገው ደረጃ ውስጣዊ መዋቅሩን ማስተካከልና ብቁ ማድረግ እንደሚገባ በማመን ይህንን ስራ ጀምረን በሂደት ላይ እንገኛለን። በዚህ የ15ኛው መደበኛ ጉባኤያችን ያለፈው የበጀት ዓመት የእቅድ ክንውን ዘገባን እና ቀጣይ እቅዱ ላይ ከመወያየት ባለፈ ተቋማችንን ከፍ ወዳለ ደረጃና ተልዕኮ ማስፈጸም ላይ ልንመክር ይገባል እንላለን። በመጨረሻም ይህ ጉባኤያችን የተሳካ እንዲሆን የገንዘብ ድጋፍ ላደረጉልን ሁሉ እናመሰግናለን። በተጨማሪም የጉባኤው የስራ አስፈጻሚ ቦርድ አባላት፣ የተቋሙ አመራሮችና የማኔጅመንት አባላት እንዲሁም ሁሉም ሰራተኞች በሙሉ ላበረከቱት አስተዋጽኦ በራሴና በጠቅላላ ጉባኤው አባላት ስም እናመሰግናለን። ፈጣሪ ኢትዮጵያን ይባርክ። ብፁዕ አቡነ ጎርጎርዮስ ሊቀ ጳጳስ የኢትዮጵያ ሃይማኖት ተቋማት ጉባኤ ሰብሳቢ፣ ብፁዕ አቡነ መልከ ጼዴቅን እጅግ በጣም እናመሰግናለን። ቀደም ብዬ ሳስተዋውቅ በመካከላችን ዘጌት ብለው ይመጣሉ ያልኳቸው የጉባኤያችን ሰብሳቢ ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንግዲህ በዛሬው ዕለት የኢትዮጵያ ሃይማኖት ተቋማት ጉባኤ 15ኛውን መደበኛ አጠቃላይ ጉባኤ በዛሬው ዕለት ያካሂዳል። እንግዲህ ይህ የሃይማኖት ተቋማት ጉባኤ በርካታ ስራዎችን ሲሰራ የቆየ ተቋም ነው። በተለይም ደግሞ በሃይማኖት እኩልነት እንዲሁም ደግሞ ሃይማኖታዊ ስርዓቱንና ዳራውን ሲጠብቅ የቆየ ተቋም ነው። በዛሬው ዕለትም እንግዲህ 15ኛ መደበኛ አጠቃላይ ጉባኤውን በዚሁ ቀን ያካሂዳል። በዚህ ዕለት እንግዲህ በተለይም ደግሞ በአመት ውስጥ ምን አይነት ስራዎች ተሰሩ፣ ምን አይነት ደካማ ጎኖች አሉ፣ በቀጣይስ ምን አይነት ስራዎች መሰራት አለባቸው የሚለው ሀሳብ ለጉባኤተኛው ሪፖርት የሚደረግ ይሆናል። ሌላው ደግሞ በ2016 በጀት ዓመት የትኩረት አቅጣጫዎችም በዛሬው ዕለት ይለያሉ። በአጠቃላይ በአመቱ ስለተሰሩ ስራዎች፣ ስለተከናወኑ ተግባራት በዛሬው ዕለት ገለጻ የሚደረግ ይሆናል። ሌላው ደግሞ
ፍትህ ወይም ደግሞ የሽግግር ስርዓቱንም የሃይማኖት አባቶች ሚናቸው ምንድነው የሚለውንም በዚህ በጉባኤው ላይ የተለያዩ ሐሳቦች ሃይማኖታዊ አባቶች በተገኙበት እንዲሁም ደግሞ ጥሪ የተደረገላቸው እንግዶች በተገኙበት ዛሬ ለጉባኤተኛው ሪፖርት የሚደረግ ይሆናል። እኛም ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ ይህንን ሐሳብና የጉባኤው ሐሳቦችን ምንድናቸው የሚለውን በቀጥታ ስርጭት ወደ እናንተ የምናደርስ ይሆናል። ከኢትዮጵያ ቴሌቪዥን ጋር አብራችሁ እንድትሆኑ በአክብሮት እንጠይቃለን። እንኳን ለ15ኛው መደበኛ ጉባኤ በሰላም አደረሳችሁላለሁ። በዚህ ጉባኤ የ2015 በጀት ዓመት የሥራ ፍጻሜ እቅድ የሚገመገምበትና ከዚሁ ጋር ተያይዞ የ2016 እቅድና ቀጣይ አቅጣጫዎች የሚቀመጡበት ዝም ሰው ውይይት የሚደረግበት ነው። የሃይማኖት ተቋማት ዋና ዓላማቸው በሃይማኖት ተቋማት የእርስ በርስ ሰላምና መከባበር ማስፈን ለሀገር የዘላቂ ሰላም ግንባታ የላቀ አስተዋጽኦ የማበርከት ከፍተኛ ድርሻና ሚና አላቸው። ከዚህ አንጻር የሰላም ሚኒስቴር ዘላቂ ሰላምን በአገር ደረጃ ለማረጋገጥ በአገራችን ማረጋገጥ የሚያደርገው ውስጥ የሃይማኖት ተቋማት ከፍተኛ ድርሻና ኃላፊነት አለባቸው። እዚህ አንጻር የሃይማኖት ተቋማት ጉባኤን ከፍተኛ ባለድርሻ በማድረግ በአብሮነት በሰላም ጉዳዮች ላይ በጋራ ስንሰራ የቆየን ሲሆን አሁንም በጋራና በትብብር ለሀገር ሰላም ግንባታ እጅ ለእጅ ተያይዘን መስራት የሚገባንና የሀገራችንን ዘላቂ ሰላም ከማረጋገጥ አንጻር ድርሻችን የላቀ ስለሆነ በዚህ ጉባኤ የሚተላለፉ መልእክቶች በጋራ መግባባት ለሀገር ሰላም ግንባታ ትልቅ አስተዋጽኦና ሚና ባላቸው ጉዳዮች ላይ ፍሬያማ ውይይት እንደምታደርጉና የተሻለ አቅጣጫ እንደምታስቀምጡ እየተማመንን ጉባኤው የተሳካ እንዲሆንና ፍሬያማ ውይይት እንዲካሄድ በራሴና በሰላም ሚኒስቴር ስም ከልብ እመኛለሁ። መልካም ጉባኤ እንዲሆን በድጋሚ እመኛለሁ። አመሰግናለሁ። አቶ መብራቱን እጅግ አድርገን እናመሰግናለን። ከዚህ በመቀጠል በቀጥታ የበጀት ዓመቱ የሥራ አፈጻጸም ሪፖርትና የ2016 የሥራ እና የበጀት እቅድ ዋና ዋና የትኩረት አቅጣጫዎች በተመለከተ የሚቀርብበት ክፍለ ጊዜ ይሆናል። ይህንንም ሊቀ ትጉሃን ቀሲስ ታጋይ ታደለ ወደዚህ መጥተው የሚያቀርቡት ይሆናል። በፕሬዘንቴሽን የተደገፈ ስለሆነ የቴክኒክ ሰዎች አስተካክሉ። ኦኬ። እንደምን አደራችሁ? ሁሉንም ፕሮቶኮል ቀድም ሲተከሱ የነበረው ሁሉ እንደተከበረ እንደተጠበቀ ሆኖ እንኳን ለ15ኛ መደበኛ ጠቅላላ ጉባኤ አደረሳችሁ አደረሰ ለማለት ወዳለሁ። እንግዲህ የኢትዮጵያ ሃይማኖት ተቋማት ጉባኤ የ2015 የሥራ ዘመን አጠቃላይ አፈጻጸም ሪፖርትና እንዲሁም በቀጣይ በጀት ዓመት ቢያደርሳችሁ እንደ ሰው እናቅዳለንና በ2016 ለማከናወን ያቀድናቸውን እቅድ እና የትኩረት አቅጣጫዎች ምን ይመስላሉ የሚሉትን በዚህ አጭር ከሞላ በጎደል የተወሰኑትን ለማንሳት እንወዳለን። እንግዲህ የኢትዮጵያ የሃይማኖት ተቋማት ጉባኤ ካለው እንግዲህ ሀገራዊ ሁኔታ ውስጥ እንደምታዩት ከፍተኛ የሆነ ሀገራዊ ችግር ቀውስ አለ። የሰላም እጦት አለ። የሰላም እጦት ብቻ ሳይሆን ደግሞ ሰላም ፈላጊ ደግሞ በዛ አንጻር በስተዋለና በዚህ ውስጥ መሪ ተዋናይ በመሆን ሀገርን ሰላምን ከማረጋጋትና ከማምጣት አንጻር
ህዝቡ የሚጠብቀው ትልቅ ከጉባኤው እንዳለ ይታመናልና በዚህ የሚካተቱ ርዕሰ ጉዳዮችን በተወሰኑ መልኩ ቀንጀባርገን የሚይዟቸው ይዘቶችን እናነሳለን። የሥራ አፈጻጸም ሪፖርት መግቢያ አለው። በተለይ በበጀት አመቱ በበላይ ጠባቂ አባቶች ከፍለፊት መታቸው ወተወርደው ደክመው የሰሩት ያመጡት ውጤቱን ጨምሮ ተጨምቆ የቡርድ እና የጽፈት ቤት የሥራ እንቅስቃሴ የሚዳስስ ነው። በዚህ ውስጥ እንግዲህ የታቀዱ ተግባራት እና በአላማ የተዘጋጁ አሉ። ጉባኤው የሚያቀዳቸው ለአምስት አመት እደርስበታለሁ ብሎ ካዘጋጀው ከዛሬ አምስት አመት በፊት ስትራቴጂክ ፕላን ነድፎ ከዛ ውስጥ ወስዶ በየአመቱ ከፋፍሎ ባዘጋጀውና በታለመለት አላማ መልኩ ለመፈጸም ባስቀመጠው እቅድና ግብ መሰረት የሚመዘን ነው የሚሆነው ማለት ነው። ከዚህ አንጻር ዝርዝር ተግባራት አሉ። ከሰላም ግንባታ አንጻር በተጓዳኝ የተሰሩ ስራዎች አሉ። ከአደረጃጀትና አስተዳደር አንጻር የተሰሩ ስራዎች አሉ። ተቋሙ የተሳተፈባቸው መድረኮች አሉ። ያጋጠሙ ችግሮችና የተወሰዱ መፍትሄዎች እንዲሁም የወደፊት የትኩረት አቅጣጫትና የበጀት እቅድ አለ። እነዚህን ጨምሮ በዚህ ውስጥ ሙሉ የሚሸፈኑ ናቸው ማለት ነው። እንደ መግቢያ እንግዲህ በሪፖርት ውስጥ ያስቀመጥነው ቀድም እንዳነሳውላችሁ ከስትራቴጂክ እቅዱ በመነሳት በዚህ አመት ሊሰሩ ከታቀዱ ስራዎች በሶስት ዋና ዋና ርዕሰ ጉዳዮች ከፍለናቸዋል። የመጀመሪያው ሰላምና እርቅን ለማበረታታት የማስተባበር የማስፈጸምና የመከታተል ስራ ተሰርቷል። በዚህ ውስጥ አስቀምጠናል። ሁለተኛው የሀገራዊ ሰላምን ሊጎዱ የሚችሉ ተጓዳኝ ማህበራዊ ድንገታዊና ወቅታዊ ስራዎችን መስራት የሚሉት ናቸው። ሶስተኛው ከተቋሙ አደረጃጀት ጋር በተያያዘ ተቋሙን የማሳደግና የመገንባት ስራዎች ያካተተ ስራ ነው። እነዚህ እንግዲህ ሶስቱ ኮር ብለን ያስቀምጥናቸው በዚህ አመት ሊሰሩ ከታቀዱት ከስትራቴጂክ ፕላን ውስጥ መዘን ካወጣናቸው በዚህ ውስጥ ጨፍልቀን ያስገባናቸው ናቸው ማለት ነው። በበላይ ጠባቂ አባቶቻችን እና በስራ አስፈጻሚ ቦርድ እንዲሁም በጽፈት ቤት የተከናወኑ ተግባራት ውስጥ የመጀመሪያው የሚቀመጠው የበላይ ጠባቂ አባቶች ናቸው። የአዲሱን በጀት ዓመት ምክንያት በማድረግ በተለይ የ2015 ዓመት አስመልክቶ ነሐሴ 26 ቀን 2014 ዓ.ም ተመረጠ የመልካም ምኞትና የሰላም መልእክት ለኢትዮጵያ ሕዝብ አስተላልፈዋል። እንዲሁም በፕሪቶሪያ ላይ በተደረገው የሰላም ድርድር ስኬታማ በመሆኑ አባቶች የተሰማቸውን ደስታ በመግለጽ በኦሮሚያ ብሔራዊ ክልል በተለያዩ አካባቢዎችና ቦታዎች የሚካሄዱ ጦርነቶች እንዲቆሙ ችግሮቹ በውይይትና በድርድር ብቻ እንዲፈቱ የጉባኤው በላይ ጠባቂ አባቶች በአጽንኦት አሳስበዋል። እንዲሁም የኢትዮጵያ የታላቁ ህዳሴ ግድብ ሁለተኛ ዙር ሙሊት በስኬት መጠናቀቁን ምክንያት በማድረግ የጉባኤው በላይ ጠባቂ አባቶች ጳጉሜ 3 2014 ዓ.ም ምረት የህዳሴ ግድቡን እዛ እንደምታዩት በፎቶ በአካል ቦታው ድረስ በጣም ከፍተኛ ሙቀት ውዒ ባለበት ቦታ ሆነው የበላይ ጠባቂ አባቶች እዛ ላሉት ሰራተኞች 24 ሰዓት እየሰሩ እየደከሙ ላሉት ለነሱም ጸሎትና ማበረታቻ ትምህርት ሰጥቷቸው እንዲሁም ለኢትዮጵያ ህዝብ ደግሞ ጠንክረው እንዲሰሩ የአንድነት ስራ እንዲሰሩ የሰላም ስራውን አጠናክረው እንዲሰሩ መልእክት አስተላልፈዋል። በመቀጠል እንግዲህ በማህበራዊ ሚዲያና በቴሌቪዥን ጣቢያዎች የተላለፉ ጸብ ቀስቃሽና ክብረ ነክ የሆኑ የጥላቻ ንግግሮችና የአሉታዊ መልእክቶችን ማውገዝና ርምት እንዲወሰድባቸው እቅድ እንዲዘጋጅና እንዲተገበር አቅጣጫ ሰጥተዋል። እንደምታውቁት አንዱ ከሌላው እኔ በልጣለሁ፣ እኔ ነኝ መሰማት ያለብኝ፣ እኔ ነኝ መደመጥ ያለብኝ የሚሉ እዛም ዋልታረገጥ የሆኑ ሳቢዎች ከየቤተ እምነቱ ባፈነገጡ አንዳንድ ነው እያልኩ ያለው ሰባኪያን ሌሎችን ቤተ እምነት የራሳቸውን በማስወደድ የሌሎችን በማራከስ የሚያደርጉት የጥላቻ ንግግሮችና መሰል በሚኒስትሪ ሚዲያም ጨምሮ ሶሻል ሚዲያ ላይ በጣም እየተበራከተ መምጣቱን አባቶች በማየታቸው ይሄ ነገር ቆም ማለት አለበት፣ መርገብ አለበት፣ መስከን አለበት፣ መከባበር መቻል አለብን የሚሉትን ጉዳዮች እንግዲህ በአጥኖ ተሰርቶበት በመመሪያም ደረጃ ተሰርቶ ተ
ተመልካቾቻችን እንግዲህ አሁንም የኢትዮጵያ ሃይማኖት ተቋማት ጉባኤ 15ኛውን መደበኛውን ጉባኤው በዛሬው ዕለት ያካሄደ ይገኛል። በመጀመሪያው ምዕራፍ እንግዲህ የ2016 ዓመት በጀት ዓመት እቅድ አፈጻጸምን በተመለከተ በዚሁ በጉባኤው ግምገማዎች የተካሄዱ ነው የሚገኙት። እንግዲህ እንደሚታወቀው በተለይም ይህ የሃይማኖት ተቋማት በርካታ ስራዎችን ሲሰራ የቆየ ተቋም ነው። በተለይም ደግሞ ሰላምና ማረጋጋት ላይ ትኩረቱን አድርጎ የሚሰራ ተቋም ነው። እንደ ሃይማኖት ተቋም በተለይ ሁሉንም ሃይማኖቶች በእኩል መንገድ በማስኬድና በማቻቻል ስራዎችን ሲሰራ ቆይቷል። አሁንም የ2016ም እቅዱ በተለይ ሰላምን ማስፈንና መረጋጋት ላይ ችግሮችን በውይይት መፍታት የትኩረት አቅጣጫው ነው። ይህ የሃይማኖት ተቋማትም ይሄንን ትኩረቱን አድርጎ ስራዎችን እንደሚሰራ በዚህ ግምገማ ላይ የተካሄደ ይገኛል። ሰላም ላይ ትኩረቱን አድርጎ ሁሉም ሃይማኖት በእኩልነት ተቻችለውና ተከባብረው እንዲሁም ተፈቃቅረው እንዲሰሩ ከመያደርጉ ጉዳዮች ውስጥም ይሄ አንዱ የትኩረት አቅጣጫ ሆኖ ነው በዚህ ጉባኤ ላይ ሲካሄድ የነበረው። በርካታ ውይይቶች ይካሄዳሉ፣ ውይይቶችም ይጣበቃሉ። በተለይ በሰላም ጉዳይ ላይ ደግሞ ትኩረቱን አድርጎ ይህ ጉባኤ ያካሄዳል። እኛም የኢትዮጵያ ቴሌቪዥን እንግዲህ ይሄንን ስርጭት በቀጥታ ወደናንተ ያደረሰን ቆይታ አድርገናል። አሁንም እንግዲህ ለመከታተል ያመቻችሁ ዘንድ የኢትዮጵያ ቴሌቪዥንን ምርጫችሁን እንድታደርጉ በአክብሮት እንጠይቃለን።